ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስኮ ልጅ። ዛሬ እንደምትመለከቱት በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት የዶሮ አገነጣጠል ነው። በጣም በቀላሉ ማለት ነው፣ በጣም በቀላሉ ነው የምንገነጥለው። ያው የውጭ ሀገር ዶሮ ብዙ አያስቸግርም፣ እንደ ሀገር ቤት ጠንካራ ኦርጋኒክ ስላልሆነ ማለት ነው። ስለዚህ እንዴት እንደምንገነጥል አብረን እናያለን። እንደምትመለከቱት ከክንፉ ነው የጀመርኩት። ክንፉን እናነሳለን። መጀመሪያ ክንፉን ካነሳን በኋላ ከጎን እናስቀምጠውና ገና አላለቀም ክንፉ። ያው ጫፉ ላይ ያሉት መነሳት አለባቸው። እንደምትመለከቱት ቆዳውን ደግሞ እንደዚህ አድርገን ቀላል ዘዴ ማለት ነው፣ እጃችንን አንድ ጣታችንን ብቻ እየከተትን ማላቀቅ እንችላለን። ከዚያ ቆዳውን ስለማልፈልግም ቆዳውን እጥለዋለሁ ማለት ነው። እንደምትመለከቱት እንደዚህ ቆዳውን አውጥቼዋለሁ። እንደምትመለከቱት ትንሽ ፋት አለው ወይም ደግሞ ቅባት አለው ዶሮ የዚህ ያው የውጭ ሀገር ግን። ከዛ አሁን ታፋው ጋር ሄዳለሁ። ታፋውን ከቢላ ከማስገባታችሁ በፊት ሰበር ሰበር አድርጉትኝ፣ አጥንቱ ከስጋው ጋር ይለይላችኋል። ከዛ ቢላ አስገብተን ለማውጣት በጣም ቀላል ይሆናል ማለት ነው። እንደምትመለከቱት ልክ በቃ ልክ ከአጥንቷ ጎናለች እሷን ስጋው ላይ ነው። በጣም እንትን አንለውም። በጣም በቀላል ሁኔታ እናደርገዋለን፣ በስርዓት ከገነጠል ነው ማለት ነው። ይታያችኋል፣ ልክ አጥንቷ ጋር በእጄ ነው የለያየሁት መጀመሪያ። ከዛ እንደዚህ እንዳደረግን እሱንም አላለቀም፣ ከጎን እናደርገውና ፋቶቹን የቀረ ቆዳ ካለ እንደሱ እናጸደዋለን ማለት ነው። ከዛ ሁል ጊዜ ቢላ ከማስቀደማችን በፊት ልክ አለ አጥንት የሚለያየው እጃችን ነው መጀመሪያ ቼክ እናደርገዋለን። እንደምትመለከቱት ትከሻው ላይ እራሱ ይለያይላችኋል። መጀመሪያ ግን በእጃችሁ ዳበስ ዳበስ ስታደርጉትኝ የክፍት ያለች እንትን አጥንት አለች፣ እሷ ላይ መሀል እሱ ላይ ነው እንትን የምናደርገው ቢላችን የምናስገባው። ከዛ ስበን ማውጣት ነው፣ እራሱ ይወስደናል። ልክያችን በስርዓት ከገነጠል እንትን ካልናት ካስገባናትኝ ቢላውን በስርዓት አስገብተን እጃችን ለክተን ካረግ ነው። ከዛ ስብ ነገር አለች፣ እሷ ድረስን ቆርጠው እና ከዛ በቃ ዝም ብለን ወደ መውሰድ ነው። ስንወስደው እራሱ ይወስደናል፣ እራሱ ይመራናል ማለት ነው። ከዛ ወደ ፈረሰኛው ስንሄድ ከኋላ ሁለት አጥንቶች አሉ። እነሱ መጀመሪያ ለየት ለየት አድርገን መሀል ላይ ያስገብተን እጃችንን ለሁለት መክፈል ነው ማለት ነው። ስለዚህ አሁን ሁሉንም ጨርሰናል። የቀሩን ግማሾቹ ናቸው። ቂጡ ካለ የምትፈልጉት ካላችሁ ማስቀመጥ ትችላላችሁ። እኔ ግን ስለማልፈልገው አውጠዋለሁ ማለት ነው። በዚሁ አጋጣሚ ይሄ ለገና ላለፈ ገና የሰራሁት ነው ማለት ነው። እንደነገርኳችሁ ይሄኛው ታፋውንም ደግሞ በእጃችን መጀመሪያ እንዲለይልን አጥንቱን ካስገባን በኋላ ነው። ከዛ ራሱ ይመራናል። በቃ አንዴ ብቻ ያችን አጥንቷን መሀሏን እንትን ማግኘት አለብን። ከዛ ይሄኛውንም ዶሮውንም እኔ ክንፉን አልፈልገውም። አንዳንድ ሰው ጽድት ያደርገዋል በደንብ። እኔ ግን ስለማልፈልገው ቆርጬ አወጣዋለሁ ማለት ነው። ትንሽ ጠንከር ያለ ነው። እሱኛውን አድርገን ይሄኛውን ጨረስን ማለት ነው። ስለዚህ ሁለት እግር ሁለት አፍ አለኝ። ሁለት ያኛው መጨረሻ ላይ እግሩን እንቆርጠዋለን። እንትንም እንደዚህ እንደ ወጥቶልኛል። እንደምትመለከቱት ብቻ ጫፍ ላይ ያለችው ስስ አጥንቷን እጥፍ እጥፍ እያደረግን እሷን ቆርጠን እናወጣታለን ማለት ነው። ፈረሰኛውም እንደዚህ ሆኖልኛል። አውጥቼዋለሁ፣ ጨርሼዋለሁ። ጫፏ ብቻ ያለችውን እሷን ቆርጠን ማውጣት አለብን። ፈረሰኛችንም ጨርሰናል፣ መላላጫውንም ጨርሰናል። አሁን የቀረን ይሄ ነው። ደግሞ ይሄ የቀረችን ይቺ ነች። ይችን ከፈለጋችሁ ለሶስት እንደ ትልቀቱ፣ እኔ ለሶስት ነው የማደርገው። ያው ካጠገቡ ያሉትን ፋቶቹ ምኖቹን በማጽዳት ያው በኋላም እያጠብን ማጽዳታችን አይቀርም፣ ግን አሁን በደንብ በተቻለ መጠር የማንፈልጋቸውን ነገሮች አሁን ስለሚቀል ውሃ ውስጥ ከገባ ስለዚህ ይህንን አጸዳልቼ ሶስት ቦታ የሚሆን ሁለት ቦታ እንደ ዶሮዋችሁ ትልቀት የእኔ ትልቅ ስለሆነ ሶስት ቦታ ነው የማደርገው። ስለዚህ እሱን አድርገን ጨረስን ሁሉንም ማለት ነው። ያው የዛሬ ቪዲዮ ይህንን ይመስላልኝ። እንደወደዳችሁት ባለሙሉ ተስፋ ነኝ ማለት ነው። ስናጥብና ስላስተጣጠቡና እንዲሁም ደግሞ እንዴት ቆንጆ አድርገን እንደምናጥበው ደግሞ እንዴት አድርገን ዶሮችን እንደምንሰራ ደግሞ
በነገ ቪዲዮ ይመጣለው። ቆንጆ ዶሮ አብረን ላመት ባላችን እንሰራለን። ስለዚህ በጣም ቀላል ዘዴዎች፣ የሽንኩርት አላላጥ እኔ ሬስቶራንት ስራ ይጠቀሙኝ እና በጣም በቀላል ዘዴ እንዴት እንደምልጥ አብረን እናያለን ማለት ነው በነገ ቪዲዮችን። የዛሬ ቪዲዮ ይሄንን ይመስላል። ሁሉንም ጨራርሻለሁ፣ እንዴት እንደምናጥብ፣ ስናጥብ ምን እንደምጠቀም። ሽታውን በአንድ የሚያወጡልኝ ነገሮች ደግሞ በጣም ቀላል ነገሮችን ነገ ይዤላችሁ እመጣለሁኝ። የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እመጣለሁኝ እና ለሌሎች ይጠቅማል ካላችሁ ሼር ማድረጋችሁን አትርሱ ማለት ነው። ነገ እስከምንገናኝ መልካም ሁሉ